አንዳንድ በጣም ሲሪየስሊ ነው የምንነጋገረው። አንዳንድ ጥቅሶችን እያወጣን በደንብ አድርገን ነው ለማየት የምንሞክረው። ከዛ በፊት እንግዲህ ምንድን ነው የምናደርገው? ከአሁን በኋላ ሙግት ነው የምናቀርበው። ሙግት ምንድን ነው? ጆቫ ዊትነሶች ምን ይላሉ? ስላሴያውያን ደግሞ ምን እንላለን? ክርስቲያኖች እኛ በአንድ ነጥብ ላይ ምን እንላለን? የሚል የግራ ቀኝ ክርክር ነው የምንሰማው። ግልጽ ነው እንግዲህ እንደዚህ አይነት ክርክር ሙግት ይባላል። ታውቃላችሁ አይደለም? አርጊመንት ይባላል፣ ወይንም ክሪቲካል ቲንኪንግ ሎጂክ ምናምን የሚባል ነገር ነው። ስለዚህ የምንሄድበትን ፓተርን እነግራችኋለሁ ማለት ነው። ከአሁን በኋላ የምከተለው ምን አይነት ፓተርን ነው ተከትለን ይህንን አስተምሮ ኢቫሉዌት የምናደርገው የሚለውን ነገር ነው የምናየው። ሁለት ተቃራኒ የሆኑ ወይም ኮንትራዲክተሪ የሆኑ ወይም ደግሞ ኮንትራሪ የሆኑ ክሌሞች ወይም አዋጆች በሚኖሩበት ጊዜ ይሄን ነገር እንዴት ነው የምንዳኘው የሚለውን ነገር ነው የምናየው። ግን ሰው ዝም ብሎ አንድ ነገር አያምንም አይደል? ለሚለው ነገር ምን አለው? የሙግት ነጥብ አለው አይደል? ድምዳሜም አለው። ሙግት ብለን ስንል እንግዲህ ሙግት ማለት ጭቅጭቅ ማለት አይደለም። እሺ፣ ንትርክ ማለት እሰጥ አገባ ማለት እንደዛ ነገር አለ። ሙግት ማለት ምን ማለት ነው? ሁለት ተቃራኒ ሀሳቦችን እያመጡ ትክክለኛው የቱ ነው እያሉ የመመርመር ሂደት ነው ማለት ነው። እና ምንድን ነው ለምሳሌ ምሳሌ ልንገራችሁ። አሁን አንድ ነገር ሳምን እኔ ተስፋዬ ለምሳሌ ሰው ነው ብላችሁ ታምናላችሁ አይደል? ይሄ ድምዳሜ ይባላል። ተስፋዬ ሰው ነው የሚለው ነገር ድምዳሜ ቢሆን ለምሳሌ ተስፋዬ ሟች ነው፣ ሰው ሟች ነው፣ ሟች ነው። ሁለተኛ ተስፋዬ ምንድን ነው? ሰው ነው። ድምዳሜ ምን ይሆናል ማለት ነው? ተስፋዬ ሟች ይሆናል ማለት ነው። ምንድን ነው ይሄ ነገር? ከነዚህ ላይ የተመሰረተ ነው አይደል? ይሄኛው ምን ይባላል? ፕሬሚስ ይባላል፣ ወይም ደግሞ የሙግት ነጥብ ይባላል። እዚህ ላይ ደግሞ የደረስኩበት ድምዳሜ ምን ይባላል ማለት ነው? ኮንክሉዥን ይባላል። ግልጽ ነው። ስለዚህ ማንኛውም ነገሮች ማንኛውም ሀሳብ ምን አለ? ፕሬሚሶች አሉት፣ ኮንክሉዥንም አለው። ማለት የሙግት ነጥብ አለው፣ ሌላ ደግሞ ምን አለው ማለት ነው? ድምዳሜ አለው። ለምሳሌ የይሖዋ ምስክሮች አንድ ነገር ለማለት ምን አላቸው ማለት ነው? የሙግት ነጥብ አላቸው አይደል? ከእንደገና ደግሞ ምን አላቸው? ድምዳሜ። ለምሳሌ ኢየሱስ ክርስቶስ አምላክ አይደለም ይላሉ። አምላክ አይደለም ሲሉ ግን ምንድን ነው የሙግት ነጥብ? ትክክለኛ ነው ትክክለኛ አይደለም እሱ ሌላ ነገር ነው። ግን ምን አላቸው? የሙግት ነጥብ አላቸው። ከእንደገና ደግሞ ምን አላቸው? ከነዚህ ሙግት ተነስተን ደግሞ የደረስንበት ድምዳሜ የሚሉት ደግሞ ድምዳሜ አላቸው ማለት ነው። ግልጽ ነው። ስለዚህ እንግዲህ ሙግት ሲባል ዝም ብሎ አስተያየት አይደለም ማለት ነው። የሙግት ነጥቦች አሉ፣ ድምዳሜ አለ ማለት ነው። ይሄ ኢምፖርተንት ነው። ሌላው እንግዲህ ምንድን ነው የምናደርገው? ከአሁን በኋላ የግራና ቀኝ ክርክር በምንገጥምበት ጊዜ ምንድን ነው የምናደርገው? ሁለት አይነት የሙግት አካሄዶች አሉ። አንደኛው ሪበቲንግ ዲፊተር የሚል እና አንደርከቲንግ ዲፊተር የሚባል ነገር አለ። እሱን ላብራራላችሁ ምን ማለት እንደሆነ። ሪበቲንግ ወይንም አንደርከቲንግ እኔ ከትካች አጽፋና እሱን እዚህ ጋር ልጻፈው። ከትካች አጸፋና አንደኛ ልበለው፣ ይሄኛውን ከትካች አጸፋ እና ሁለተኛው ደግሞ ተቃራኒ አጸፋ የሚባል ነገር አለ። ይሄ በፈረንጆቹ አንደር ከቲንግ ዲፊተር ይሉታል። ይሄኛውን ደግሞ ሪበቲንግ ዲፊተር ይሉታል። እንግዲህ ማንኛውም ክርክር በዚህ ምድር ላይ ያሉ የፍርድ ቤት ክርክሮች ሊሆኑ ይችላሉ፣ የሃይማኖት ክርክሮች ሊሆኑ ይችላሉ፣ የፍልስፍና ክርክሮች ሊሆኑ ይችላሉ፣ የፖለቲካ ክርክሮች ሊሆኑ ይችላሉ። ማንኛውም ክርክር በሁለት መንገድ ነው፣ አራት ነው፣ ግን ሁለቱ አይጠቅማችሁም ለእናንተ ብዙ ለዓላማችን ስለማይጠቅም እንተዋለን። ግን ሁለቱ እነዚህ ነው፣ ከትካች አጸፋና ተቃራኒ አጸፋ የምንለው ነገር ነው። አንደርከቲንግ ዲፊተር እና ሪበቲንግ ዲፊተር የሚሉት ነገር ነው። ለአብራራ ምን ማለት እንደሆነ ለምሳሌ ከትካች አጸፋ የምንለው ነገር ምንድን ነው? ቅድም ብያቸዋለሁ፣ ተስፋዬ ሰው ሟች ነው፣ ተስፋዬ ሰው ነው። ስለዚህ ተስፋዬ ሟች ነው ብለናል አይደል? እነዛን ፕሬሚሶቹን የሙግት ነጥቦቹን የሚከተክት ከሆነ እነሱን የሚቃወም ይሄ ነገር ልክ አይደለም ብሎ የሚል ከሆነ ምን ይባላል? እሱ አንደርከቲንግ ዲፊተር ይባላል ማለት ነው። ቁጥር አንድ ለአንተ ሙግት የሚጠቅምህ አይደለም፣ ወደዚህ ድምዳሜ የሚያመጣህ
አይደለም ይያልኩኝ ቁጥር 1 አስከደህም ቁጥር 2 አስከደህም ቁጥር 3 አስከደህም ስለዚህ እነዚህ ማስከዱ ከሆነ ድምዳሜህ ምን አይደለም ማለት ነው ትክክል አይደለም ብለን ስንል እሱ ከትካች አጽፋ ምንለው እሱ ነው አንደር ከቲንግ ዲፊተርስ ምንለው እሱ ነው ግልጽ ነው ሪባቲንግ ዲፊተር ግን ምንድነው ለነዚህ መልስ ሳንሰጥ እዚህ ጋር ለቀረቡ ኢየሱስ አምላክ አይደለም ለማለት የቀረቡትን የሙግት ነጥቦች ሳንነካቸው ዝም ብለን ትተን ሌላ ማስረጃ ስለምሳሌ አምላክ ስለሆነ ዓለማትን ፈጥሯል አምላክ ስለሆነ በሁሉ ቦታ ይገኛል አምላክ ስለሆነ የኔ ፈጣሪ ነው አምላክ ስለሆነ ስግደትን ተቀብሏል አምላክ ስለሆነ አምልኮ ተቀብሏል ምናምን ይያልን ሙግት ስናቀርብ እሱ ምን ይሆናል ማለት ነው ተቃራኒ ያጸፋ ነው ከዚህ እነሱ ከሚሉት ምንድነው ማለት ነው ሪበቲንግ ዲፊተር ነው ስለዚህ አሁን ምንድነው እናረጋው በእያንዳንዱ ረሰ ጉዳይ ላይ ዮሐንስ ክሮች በሚጠቅሷቸው የሙግት ነጥቦች ላይ እነሱን እንዘረዝራቸውና ፕሪሚሶቻቸውና ኮንክሉዥኑን ከዘረዘረን በኋላ እሱን ምን እናረጋለን መጀመሪያ አንደር ከተከታለን ከትካች አጸፋ እናቀርባለን ይበርግጥ እነሱ ወደሚሉት ድምዳሜ ያደርሳቸዋል የሚለውን ነገር እናያለን ማለት ነው ይሄ ነው እንግዲህ አንደር ከቲንግ ዲፊተር የሚባለው ተቃራኒ ያጸፋ ደግሞ መጨረሻ ከትክተን ከጨረስን በኋላ እኛ ስለከተከተን ትክክል ነው ማለት አይደለም አይደል አንድ የሆነ ልጅ ጻፊ አንድ ጊዜ ምን አንድ የሆነ መጽሐፍ ጽፏልና ጽፎ መጽሐፉን ሰጠኝ መጽሐፉን አነበብኩኝ እና በኋላ በሌላ ጊዜ سنገናኝ ምን አልኩት እሺ አንተ ስላሴ ልክ አይደለም የሚል ነው ዋናው የመጽሐፉ ጭብጥና ስላሴ ልክ አይደለም ብለሃል እሺ ስላሴ ልክ አይደለም ብለን እንበል አልኩት እሺ አንተ ያልከው ነገር እውነት ይሁን ግን ያ ማለት ግን ኦንሊ ጂሰስ ትክክል ነው ማለት ነው አይደል እየጠየቅኩት ግልጽ ነው ምክንያቱም የስላሴ ትምህርት ልክ ባይሆን ምናልባት የእስልምና ትምህርት ትክክል ሊሆን ይችላል ምናልባት የጆባዊ ተነሶች ትምህርት ትክክል ምክንያቱም ስላሴን የማይቀበሉ በጣም በርካታ ሃይማኖቶች ስላሉ እነሱ በገበያው ላይ እሱ ብቻ አይደለም ያለው ስለዚህ ስላሴ ልክ አይደለም ማለት ኦንሊ ጂሰስ ልክ ነው ማለት አይደለም ስለዚህ አንደርከት ማድረግህ ሪበቲንግ ዲፊተር ማቅረብህን አያሳይም ነው እንበል ግድ የለም ነው ብለን አንተ አንደርከት አርጋል ያንዳንዱ ሙግታችን የስላሴያውያንን ሙግት አንደርከት አርጋል ብለን ብንል እንኳን ግን ምን አይደለም ማለት ነው ሪበቲንግ ዲፊተር ስካላቀረብክ ድረስ ሙግቱ በሙሉ 50% ስለዚህ ትክክል ነው ብለን እንኳን ብንለው 50% ነው 50% ደግሞ ሰው አልፈም አይደለም ሰው ለማለፍ ከ50 51 ማግኔት አለበት አትሊስት አይደለም ስለዚህ ወድቃል ማለት ነው ምንም ነገር ሳይደረግ የመጽሐፍ ወድቋል ማለት ነው አልኩት ምክንያቱም የተነሳው አላማ ኦንሊ ጂሰስ ልክ ነው የሚል ስለሆነ ማለት ነው ስለዚህ የኛን ትምርት እንኳን ዲፊት አርጓል ብለን አንደርከት አርጓል ብለን ብንል እንኳን የሱ ትክክል ነው ማለት አይደል ስለዚህ እኛም ይሄ ፕሪንሲፕል ለኛም ይሰራል የጆባዊ ተነሶቹ ፕሪሚስ ልክ አይደለም ማለታችን ምን አይደለም የኛ ትክክል ነው ማለት ላይሆን ይችላል ስለዚህ አንደርከት ማረጋችን ብቻ ሳይሆን ሪበቲንግ ዲፊተርም ማቅረብ አለብን ማለት ነው ከትካች አጸፋ ብቻ ሳይሆን ተቃራኒ አጸፋም ማቅረብ አለብን ግልጽ ነው ሐሳቡ አዎ አሁን አንድ ሰው የሆነ ነገር ቢል ያንን ነገር ያለው ነገር ለምን እንዲያልክ በዚህ ምክንያት ሲል ምክንያቱን ስንደበድብበት እሱ ነው አንደርከቲንግ የሚባለው ሪበቲንግ ዲፊተር ግን የሚባለው እሱ ያንን አንደርከቱን ምንም ነገር ሳንል ለምሳሌ አንድ ከሌ የሚባል ሰው ሞት አላለ እንበል ለምሳሌ አብታብ እንደዛ አለ ሞተ ብሎ ቢል አሁን ለምን አመንክ ዜና እንደዚህ ይሄን ዜና ሰማው ብሎ ቢል ዜናው ነው ማለት ነው ወደዛ ድምዳሜያ ስለዚህ ዜናው ፕሪሚስ ነው ማለት ነው ድምዳሜው ደግሞ ከሌ ሞት አለ የሚለው ነገር ነው አይደል ተቃራኒ እኔ ግን አሁን እንዲብል አይ እንዴ ሞቷል ያልከውን ሰውዬ እኮ ዛሬ ቁርስ አብረን በልተናል ብዬ ብለው ያንን አላስተባበልኩም ዜናዎቹ ለምን እንደዛ አደረጉ ለምን አሉ ምናም ይለውን ሳላስተባብል ተቃራኒ ያጸፋን ያቀረብኩት እሱ ነው ሪበቲንግ ዲፊተር የሚባለው ማለት ነው ግልጽ ነው ግን አይ አይደለም ከሌ ከሌ የሚባለው የዜናው ታር ነው እንዴ ገደ የነገረ ከሌ ሞቷል ብሎ አዎ አይ እሱ እኮ ውጣም ውሸታሞች ናቸው ከዚህ በፊት እኮ ከሌም ሞቷል ብለው ውሸታቸውን ነበር እሱን ግን ምንድን ነው አንደርከት አረኩት ማለት ነው ግልጽ ነው ይሄ በጣም ኢምፖርታንት ነው በውይይት ውስጥ በማንኛውም ፖለቲካ ውይይት ውስጥ በሉ በነገረ መለኮት ውይይት ውስጥ በሉ በህግ ክርክር ውስጥ በሉ ሪበቲንግ ዲፊተር እና አንደርከቲንግ ዲፊተር ኢትስ በጣም ኢምፖርታንት ነገር ነው እሺ በጣም ኢምፖርታንት ነገር ነው እሺ ልቀጥል ሌላ ፕሪንሲፕል ነግራችኋለሁ ሌላው ማረጋጋጫ የሚባለው ነገር 100% አርጋችሁ ልጅ አትመልከቱ ለምሳሌ
ለምሳሌ አንድ ነገር አለ እንበል እዚህ ጋር በጣም አጠራጣሪ ነው ብለን ብንል እዚህ ጋር ያለው በጣም እጅግ በጣም አጠራጣሪ ነው ብንል እዚህ ጋር ደግሞ እጅግ በጣም አሳማኝ ነው ብለን ብንል እዚህ ጋር ምን አለ ማለት ነው ዜሮ አለ ማለት ነው ايه نيجاتيف بيت نو نيجاتيف 100 بالوت بال معناته نو ايه ደግሞ 100 نو دفن 100 نو አይደል ስለዚህ አንድ ነገር ስናመን 100 በ100 ማረጋገጫ አንታሳቢ አድርገን አይደለም እሺ ኤፒስቴሞሎጂ የሚባል ስለ ስነ ዕውቀት የሚያጠና የትምርት ዘርፍ አለ በዚህ የትምርት ዘርፍ ምንድነው የሚባለው ማንኛውም ነገር ኤቪደንስ ምን ነው ነገር ወይንም ማሳመኛ ምን ነው ወይንም ደግሞ ማረጋገጫ ምን ነው ነገር 100% ንታሳቢ ያደረገ ነገር አይደለም ለምሳሌ አንድ ነገርን ስናምን ከሞላ ጎደል ነው ምናምነው ግልጽ ነው ጊቭ ኤንድ ቴክ አንድ ነገር በቃ ከሞላ ጎደል ይሄ ነገር ልክ ነው ብለን እናምን ለምሳሌ እንበለውና ሀብታም ኢየሱስ አምላክ ነው ብሎ ያምናል ተስፋዬም ኢየሱስ አምላክ ነው ብሎ ያምናል ግን እኔ አሁን ለምሳሌ አንድ ጥቅሶች እንዴት መመለስ ካቃተኝ ግን ለምሳሌ 100 ጥቅሶች አሉ ኢየሱስ ክርስቶስ አምላክ ለማለት 100 ጥቅስ አለ ከዛ ውስጥ ግን 3ቱ ጥቅስ እንዴት እንደሚመለስ ማላክ ከሆነ 97% እኔ አምናለሁ ስለዚህ ኢትስ ፌር ኢነፍ ነው ማለት 97% በቃ ማመን እችላለሁ አይደል ግልጽ ነው ሐሳቡ ስለዚህ ሰዎች የተለያየ ቦታ ላይ ልንሆን እንችላለን ማለት ነው ምናልባት እዚህ ጋር 20 ልንለው እንችላለን እዚህ ጋር 70 ልንለው እንችላለን እንደዛ ብለን ስለዚህ the majority evidence ካሳየ በቂ ነው ልላችሁ ፈልጌ ነው ማረጋገጫ 100% ብለን እንደዛ ብለን ማሰብ የለብንም ለምሳሌ በእያንዳንዱ ትምርት ላይ 100% ማረጋገጫ የሚባል ነገርም የለም እንኳን እንደምታቆት ነገር መለኮት ኢንዳክቲቭ እና ዲዳክቲቭ የሚባል ነገር አለ ኢንዳክቲቭ ምንለው ምንጨታዊና ምንጭቆይ ዲዳክቲቭ ነው ምንጨታዊ ሙጉትና ይሄ አንደኛ እንበለው ሁለተኛ መስተጋብአዊ ሙግት ምንለው አለ ፈረንጆቹ ዲዳክቲቭ እና ኢንዳክቲቭ አርጊመንት ይሉታል ምንጨታዊ ሙግት የሚባለው ነገር ምንድነው ድምዳሜው ፕሪሚሱ ድምዳሜው 100% የሚያደርገ ከሆነ ያ ዲዳክቲቭ የሚባሉ አርጊመንቶች ናቸው ቀደም ምን አልኳችሁ ሰው ሟች ነው ተስፋዬ ሰው ነው ስለዚህ ተስፋዬ ሟች ነው ተስፋዬ ሟች ነው ምንለው ወይ 100% ትክክል ነው ወይ 100% ትክክል አይደለም ሌላ አማራጭ የለም አይደል ተስፋዬ ወይ ሰው ነው ወይ ሰው አይደለም ነው አይደል ስለዚህ 100% ንታሳቢ ያደረጉ ነገሮች ምንጨታዊ ሙግቶች ይባላሉ። ግን 100% ንታሳቢ ያላደረጉ ነገሮች ደግሞ ኢንዳክቲቭ ወይንም መስተጋባዊ ሙግቶች ይባላሉ። የሚገርማችሁ ነገር ምንጨታዊ ሙግቶችን በመንላቸው ውስጥም ግን በስነ ውቀት ዘርፍ ምንድነው የሚባለው 100% ሪሊያብል አይደሉም። ለምሳሌ አሁን ምናቀውን ነገር ያወቀነው በብዙ ነገር ነው። ለምሳሌ በማየት እናውቃለን አይደለም ሴንሰሪ ፐርሰፕሽን ወይንም ፐርሰፕቹዋል ምንለው ደግሞ ዕውቀት አለ ቢሊፍ አለ ወይንም ደግሞ ኢንትሮስፔክሽን ምንለው ደግሞ ለምሳሌ ሆዴን አመመኝ ቢል አሞታል ማለት ነው አይደል አለ ወይንም ደግሞ ሜሞሪ ቢሊፍ ምንለው ነገር አለ በዚህ አመተ ምህረት እዚህ ጋር ነበርኩኝ ወይንም ቁርሴን ደግሞ ይሄንን በልቻለሁ ምንለው ይሄ ሜሞሪ ቢሊፍ ነው አይደል ሜሞሪ አስታውሳለሁ ማለት ነው ግን ለነዚህ ነገሮች ማስረጃ አንጣልባል አይገባም ለምሳሌ ፍርድ ቤት እጄ ከሌና ከሌ ሲጋደሉ አይቻለሁ ይብል ኦኬ ለማየትህ ማስረጃ አቅርብ ልባል አልችልም ምክንያቱም ማየት በራሱ ምንድን ስለሆነ ቤዚክ ቢሊፍ ነው ሁለት ቢሊፎቻችን ቤዚክ እና ነን ቤዚክ ብለን ነው የምንከፍለው ማለት አንዳንዶቹ ቤዚክ ናቸው ለምሳሌ እንበለውና ሆስፒታል እጄ ሆዴን ቢመረምረኝ ሆድ ቁርጠት አለኝ ብዬ ብለው ዶክተሩ መርምሮ የሽንት ምርመራ የደም ምርመራ ምናምን ብሎ መጨረሻ ላይ አንተ ቀጣፊ ውሸትን ሳያመኝ ለምን ትላለህ ሊለኝ አይችልም ለምን ኢንትሮስፔክሽን ሆዴን አመመኝ የሚለው ነገር ቤዚክ ቢሊፍ ስለሆነ ማለት ይሄ ሰውዬ ኖርማል ነው ስካለ ድረስ ግን እይታዬን ግን ለምሳሌ አየው ሰማው በጆሮዬ ሰምቻለሁ ካልኩ መስማትን በምን ታረጋግጣለህ ሊለኝ አይችል ስለዚህ ቢሊፎቻችን ቤዚክ እና ነን ቤዚክ ብለን ነው የምንከፍለው ማለት ነው ማንኛውንም ስለዚህ ቀደም እንዳልኳችሁ እይታናው ለምሳሌ አንዳንድ ጊዜ መኪና ስንነዳ ወደ ፍለፊት አካባቢ ሜራጅ የሚባል ነገር አለ ወሃላ የተኛበት የሚመስለን ነገር አለ አይደል ስንሄድ ግን አናገኝም ስለዚህ ቤዚክ ቢሊፍም እንኳን 100% አይደለም ማለት ነው አንዳንድ ለምሳሌ ውሃ ውስጥ እስክርቢቶ በከት ወይን ነገር በከተው
ይሄ ምን ሆኖ ነው የሚታየው? እንደ ተሰበረ ሆኖ ይታየናል አይደል? አያች ቤዚክ ቢሊፋችንም እንኳን አንዳንድ ጊዜ ሊሳሳት ይችላል። ስለዚህ 100% የምንለው ነገር ሴንሰር አሁን በተለያየ አሁን በኢንትሮስፔክሽን ብንሄድም በሴንሰሪ ቢሊፍ ይሄ በማሽተት በመቅመስ ምናምን በምንለው ሁሉ ጊዜ 100% የምንለው ነገር የለም ልልፈልግ ነው ግልጽ ነው። ስለዚህ ቢሊፎቻችን ሁሉ በዚህ ላይ ያሉ ናቸው። ዘ ማጆሪቲ ኤቪደንስ ካለ በቂ ነው። አንዳንድ ጥቅሶች እንዴት እንደሚመለሱ ስላልገባን ፍርሃት ሊሰማ አይገባም። ሁሉ ነገር የምናምነው ዘ ማጆሪቲ ኤቪደንስ ምን ብሏል በሚለው ነገር ነው። ይሄ በጣም ወሳኝ ነገር ነው። ሌላ በጣም ወሳኝ ነገር የምነግራችሁ ነገር ለትምህርታችን በጣም የሚጠቅመን እስካሁን እንግዲህ እንትን ነው እየነገርኳችሁ ያለሁት መደላደል እያደረግን ነው አይደል? ውይይታችን እንዴት ነው የምናካሂደው የሚለው ወይንም ውይይታችን ምን ምን ነገር ታሳቢ አድርጓል ፕሪሰፖዝ አድርጓል ወይንም በመቅድመ ልባዊ ውስጥ ወይንም ቅድመ ግንዛቤ ውስጥ ምን ምን ነገር አስገብቷል የሚለውን ነገር ነው እያየን የመጣ ነው። ማስረጃን በተመለከተ ደግሞ ስለ ማስረጃ የፍልስፍና ሊቃውንት የተለያየ ሐሳብ አላቸው። እሱን ደግሞ ልንገራችሁ። ማስረጃን በተመለከተ አንዳንዶች ምን ይላሉ? ማስረጃ እንዲህ ነው። ለምሳሌ ተስፋዬ ይሄን አንድ እንበለው አንድ ኤን ለምን አመንክ አላችሁኝ። ኤ የሚባል ነገር አለ እንበለ የሆነ ነገር ኢየሱስ ጌታ ነው ብለህ አመንክ ወይ የሆነ ነገር እንበለ ኤን ለምን አመንክ ብትሉኝ በቢ ምክንያት ነው እላችኋለሁ። ኦኬ ቢን ደግሞ ለምን አመንክ ብላችሁ ብትጠይቁኝ በምን እላችኋለሁ? በሲ ምክንያት ነው እላችኋለሁ። ሲንስ ለምን አመንክ ብትሉ በዲ ምክንያት ነው እላችኋለሁ። ዲን ለምን አመንክ እያላችሁ ዝም ብላችሁ በጠየቃችሁኝ ቁጥር ልንቀጥል ነው ማለት ነው አይደል? አንዳንዶች ምን ይላሉ? ኤቪደንስ የሆነ ቦታ ደክሞን እንተዋለን እንጂ ፍርጥም ብለን አንድን ነገር ኢንዶርስ ልናደርግ አንችልም። ስለዚህ ኢንፋይናይት ሪግረስ ነው፣ ዝም ብሎ የሚቀጥል ኢንፊኒቲ ነው ብለው የሚሉ ሰዎች አሉ። ህልቆ መሳፍርት ወይም ኢንፊኒቲስቶች ይባላሉ። እንደዚህ ኤቪደንስ ዝም ብሎ ሲደክመን የምንተሆነው እንጂ ለምን እንዴት እያለ ዝም ብለን ብንጠይቅ ዝም ዘመናችንን በሙሉ ብንጠይቅ የምንጨርሰው ነገር አይደለም ብለው ይላሉ። ግን ይሄ ነገር ምንድነው ችግሩ? እንደዛ ከሆነ ምንም ነገር ልናጸድቅ አንችልም ማለት ነው። ምንም ነገር አርጊ ምጉት አንጥተን ልንለው ሁሉ ነገር ደክሞን ምስን የምንተሆነው እንጂ። ስለዚህ ይሄ እንደዚህ አይነት ፍልስፍና አካሄድ የሚከተሉ ሰዎች ኢንፊኒቲስቶች የሚባሉት ነገር ልክ አይደለም ማለት ነው አይደል? አንዳንዶች ደግሞ ምንድን ነው ይሄ እንግዲህ አንደኛው አካሄድ ነው። ሁለተኛው ስለ ምጉት ማወቅ ያለብን አካሄድ ምንድን ነው? አንዳንዶች ደግሞ ምንድን ነው የሚሉት? ኤ ለምን አመንክ ሲባሉ በቢ ምክንያት ነው ይላሉ። ቢ ለምን አመንክ ሲባሉ በሲ ምክንያት ነው። ሲን ለምን አመንክ ሲባሉ በምን ይላሉ? በዲ ምክንያት ነው ያመንኩት። ዲ ለምን አመንክ ሲባሉ ምን ይላሉ ማለት ነው? በኤ ምክንያት ነው ይላሉ። ሉፕ ነው ይላሉ። ምንድን ነው ይሄ? ትክክል ነው ወይ? ስለዚህ ኤን ለምን አመንክ ብላችሁ ስትሉኝ ለኤ ኤቪደንስ አቅርብ ስትሉኝ ቢ ነው አልኳችሁ። ቢን ለምን አመንክ ስትሉኝ በሲ ምክንያት ነው። ሲን ለምን አመንክ? በዲ ምክንያት። ዲን ለምን አመንክ ስትሉኝ በኤ ምክንያት ነው። በሌላ አነጋገር ኤን ለምን አመንክ ስትሉኝ በኤ ምክንያት ነው እንደማለት ነው። ይሄኛው ሰርኩላር አርጊመንት ይባላል። ሰርኩላር አርጊመንት ትክክል አይደለም። ለምሳሌ እግዚአብሔር ለመኖሩን በምን አመንክ ስትሉኝ እግዚአብሔር ላለመኖሩን እግዚአብሔር የለም ብዬ ያመንኩት እግዚአብሔር ስለሌለ ነዋ እንደማለት ነው። ይህም ምክንያት አይደለም ማለት። የመጀመሪያው ፕሬሚስ እና ድምዳሜው አንድ ነው አይደል? ፕሬሚሱ ድምዳሜው ጋር አንድ በሚሆንበት ጊዜ ይሄኛው ሰርኩላር አርጊመንት የምንለው ነው ማለት ነው። ግልጽ ነው ሀሳቡ። ይሄም ጥሩ አይደለም። ይሄኛውም በምጉት አካሄድ ውስጥ እንደዚህ አይነት አካሄዶች ትክክል አይደሉም። ስለዚህ አንደኛው ዝም ብሎ ኢንፊኒቲ ነው ብሎ የሚሉ ሰዎችም ትክክል አይደሉም። ዝም ብሎ የሚቀጥል የሆነ ቦታ ላይ ማይቆም ነው ብለው ካሉ ልክ አይደለም። አይደለም ደግሞ ዞሮ ገጠም ነው ራሱ ጭራውን መልሶ ይበላዋል ደግሞ የሚሉትም ደግሞ ልክ አይደለም ማለት ነው። ሉፕ ነው የሚሉ ሰዎችም ልክ አይደሉም ማለት ነው። ግልጽ ነው። አሁን ይሄም ልክ አይደለም ማለት ይሄም ልክ አይደለም። ሶስተኞቹ ደግሞ ምንድን ነው የሚሉት? ስለ ምጉት አካሄድ ሲናገሩ ምንድን ነው የሚሉት? እንደዚህ ሳይሆን ሶስተኞቹ ምንድን ነው የሚሉት? እንዲህ ነው የሚሉት። እዚህ ጋር ኤ ፕላስ እንበለው ምሳሌ ነው፣ ግን እዚህ ጋር ሲ እንበል፣ እዚህ ጋር ዲ እንበል፣ ወይ ሌላ እንቀይረው፣ ዚ እንበለው፣ ይሄኛውን ጂ እንበለው እና ይህንን እንደዚህ ደግሞ የሚሉ ሰዎች አሉ።
ماسرجة عند زينة نجارنا هو هنياو من الوقت زجاجدان هنياو ده مو زجاجدان هنياو كورنتيس توشي بارالو عندنا هو عند ويف نجارنا هو عندو ليلاون يدق فهم هنا نجارنا هو بلاو يلالو كورنت كورنتيس توشي ميروس نجار من دنا هو بلي لان نجار لوب هنا نجار إن راسون راسون مياس أنا بتعجب بعلم على تنوارد نا هم لكنو بلان أناسلون كورنتيزم يبي بالون نجار تكلناه تقولي تاسلون እንግዲያው ሶስት አራተኛው አማራጭ ምንድነው ኤቪደንስን በተመለከተ ወይንም ማስረጃ በማቀረብ ነገር ላይ በጣም በብዙ የፍልስፍና ሊቃውን ተቀባይነት ያለው አካሄድ ፋውንዴሽናሊዝም የሚባለው ነው ፋውንዴሽናሊዝም ምንድነው የሚለው አራተኛው ኤን ለምን አመንክ ስትሉኝ ምን ላለው በቢ ነው ላለው ሲ ለምን አመንክ ስትሉኝ በዲ ነው ዲ ለምን አመንክ ስትሉኝ አይ ዲን ያመንኩት በዲ ምክንያት ነው ፔሬድ ካሁን በኋላ ማስረጃ ልጠይቀኝ አትችልም ማለት ነው ግልጽ ነው ፋውንዴሽናል ነው ይላል ለምሳሌ የሆነ ለምሳሌ አንድና አንድን አንድ ሲደመር አንድ ይሆናል ሁለት ለምን አመንክ ብትሉኝ እኔ አላቀም እንግዲህ አንድና አንድ ሁለት ነው ነው ማለት ምንም ማስረጃ ማቅረብ አልችልም ነገር ግን ለምሳሌ ሲባዛ በስድስት ብዬ ብላችሁ ይሄንን አባዛልኝና በነገረኝ ብትሉኝ ግን ይሄ ቤዚክ ቢሊፍ ነው አረ አንድና አንድ ሁለት ነው ቤዚክ ነው እኔ አሁን ሀብታብን ያያየውት ነው የሚለው ቤዚክ ነው ማስረጃ አቀርብ ልባል አልችልም ማለት ነው በዚህ ነገር በቃ አየውት በቃ አሁን ሴንሰሪ ፓር አይኔ ያያል ኮምፕሊት ልብስ ለብሷል ከረባት አድርጓል መነጽር አድርጎ ምናምን ያያል ለምን ተብዬ ልጠየቅ አልችልም ግልጽ ነው ምንድነው ማለት ነው ቤዚክ ነው ቤዚክ ማለት ነን ኢንፈረንሻል የሚባሉ ክሌሞች ቤዚክ ይሆኑ አሉ ኢንፈረንሻል ክሌም ምንለው ግን ማስረጃ ደግሞ የሚፈልጉ ነገሮች አሉ ማስረጃ አንጣ የሚሉ ነገሮች አሉ ግልጽ ነው እከሌና እከሌ ወይንም እከሌ እንደዚህ ነው ብዬ ማምን ለምን አመንክ ማስረጃው ምንድነው ምናምን መጨረሻ ላይ ሄጄ ግን ኢንትሮስፔክሽን ሴንሰሪ ፐርሰፕሽን ሜሞሪ ምናምን ሲሆን ቤዚክ ይሆናል ማለት ነው ስለዚህ እንደነዚህ አይነት እምነት ምንድነው እነዚህ ፋውንዴሽናሊዝም የሚባሉት ለዚህ ነው ስለዚህ ፋውንዴሽናሊዝም አንዳንድ ነገር አሁን ምናምነው አንዳንድ ረቂቅ ነገሮችን ምናምን እንችላለን እነሱ እዚህ አካባቢ ሊሆን ግን ዞሮ ዞሮ በምን ላይ ተመሰረቱ ናቸው ቅድም ባል ቤዚክ ቢሊፍ ላይ ነን ኢንፈረንሻል በሚባሉ ክሌሞች ላይ የተመሰረቱ ናቸው ማለት ነው ስለዚህ እንደዚህ አይነቶቹ ሰልፍ ኤቪደንት ኤቪደንት ቱ ዘ ሴንስ እና ኢንኮሮጀብል የሚባሉት ነገሮች እነዚህ ፋውንዴሽናል ናቸው ስለዚህ self evident የሆኑ evident to the sense እና incorrigible የሚባሉት እነዚህ foundation እዚ ላይ ለምሳሌ አንድ ሲደመር አንድ የሚለው ምንድነው ማለት ነው foundational ነው non inferential claim ነው ለምሳሌ ራበኝ ብየብል በቃ ራበኝ ስለዚህ introspection ነው በቃ ልክ ነው ሩቦታል ማለት ነው በመናወክ ተብየል ጠየቅ አልችልም ራበኝ መቀበል ነው ካልፈለ ግልጽ ነው ሐሳቡ non ስለዚህ ይሄ ቤት የፍልስፍና ክርክሮች በየትኛውም የሃይማኖት ክርክሮች በየትኛውም የህግ ክርክሮች ውስጥ ቤዚክ ቢሊፍ አለ ነን ቤዚክ ቢሊፍ አለ ማለት ነው ቤዚክ ቢሊፎቹ ላይ ቆመን ነው ነን ቤዚክ ቢሊፎቹን እንተነምናረገው እናንሸራሽረው ማለት ነው ግልጽ ነው ይሄ ሁሉ አዎ